ጣናስጥልን ሰላም የተወደዳችሁ በያላችሁበት በት እንደምንቆያችሁ ከምሽቱ አንድ ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ሰለሞን ሀይለ ኢየሱስ ነኝ ለሚሰጠው መንግስታዊ አገልግሎት 3 ሚሊዮን 500 ሺህ ብር ጉቦ ጠይቆ 1.5 ሚሊዮን ብር የተቀበለን ባለሙያ በቁጥጥር ስር አውሎ ምርመራ እያጣራ ስለመሆኑ የአዲስ አበባ ፖሊስ አስታወቀ በቂርቆስ ክፍለ ከተማ የመሬት ሊዝ ባለሙያ የሆነው አቶ ፋሲል አወቀ በተጠረጠረበት ወንጀል በቁጥጥር ስር የዋለው ህዳር 23 ቀን 2015 ዓ ም ነው በቂርቆስ ክፍለ ከተማ አስተዳደር የመሬት ሊዝ ውል ባለሙያ የሆነው አቶ ፋሲል አወቀ የመኖሪያ ቤት ገዝቶ ካርታውን በስሙ ለማዛወር ከሄደ አገልግሎት ፈላጊ ግለሰብ ሀላፊነቱን ተገና አድርጎ ቤቱ እግድ አለበት እግዱን አስነስቼ ነፃ ካርታ ሰጣለሁ በማለት 3 ሚሊዮን 500 ሺህ ብር ጉቦ እንዲሰጠው ይጠይቃል አገልግሎት ፈላጊው 1 ሚሊዮን ብር በተጠርጣሪው የግል አካውንት ካስገባለት በኋላ ተጨማሪውን 2 ሚሊዮን ብር እንዲያስገባለት ሲጠይቀው የግል ተበዳይ ጉዳዩን ለፖሊስ አሳውቆ ተጠርጣሪው ተይዞ ምርመራ ስለመቀጠሉ የአዲስ አበባ ፖሊስ አስታውቋል የግል ተበዳይ በተጠርጣሪው አካውንት 15 ሚሊዮን ብር ገቢ ስለማድረጋቸው በምርመራ መረጋገጡን ፖሊስ ጨምሮ ገልጿል ህብረተሰቡ ማንኛውም የመንግስት አገልግሎትን ለማግኘት በሄደበት ወቅት ጉቦ ሲጠየቅ ለሚመለከቱ አካል ጥቆማ መስጠት እንዳለበት የአዲስ አበባ ፖሊስ መልእክቱን አስተላልፏል የአዲስ አበባ ከተማ ምክር ቤት አስራ ሰባተኛውን የኢትዮጵያ ብሔሮች ብሔረሰቦች እና ህዝቦች ቀን ህብረ ብሔራዊ አንድነታችን ለዘላቂ ሰላማችን በሚል መሪ ሀሳብ አከበረ አቶ አገኘ ሀገር የፌዴሬሽን ምክር ቤት አፈ ጉባኤ በስነ ስርአቱ ተገኝተው ባደረጉት ንግግር ሀገራችን የብዙ ማንነት ብሔር ብሄረሰቦች ሀገር በመሆኗ በብዝሀነታችን ላይ የተመሰረተ አንድነታችን ለዘላቂ ሰላማችን ዋልታ ነው ሲሉ ገልጸዋል የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ስናከብር በሰሜኑ ሀገራችን ክፍል የተከሰተውን ያልተገባ ጦርነት በሰላም ለመፍታት ስምነት ላይ በደረስንበት ወቅት መሆኑ ደግሞ ባህሉን ልዩና ውብ ያደርገዋል ብለው አላፈ ጉባኤውም የአዲስ አበባ ከተማ ምክር ቤት ዋና ፈጉባኤ ጉባኤ ወይዘሮ ዜና አልከድር በበኩላቸው በአዲስ አበባ የዘንድሮ ብሔር ብሄረሰቦች ና ህዝቦች ከወረዳ ውስጥ ጀምሮ ከሁሉም የህብረተሰብ ክፍሎች ጋር በህብረ ብሔራዊ ስርዓት ዙሪያ በውይይት የተከበረ ስለመምጣቱ ገልጸዋል በደማቅ ስነስርዓት በተከበረው በዚህ ዝግጅት ላይም በከተማ አስተዳደር የወረዳዎች አመራሮች የሃይማኖት አባቶች የሀገር ሽማግሌዎች እና ሌሎች የማህበረሰብ ክፍሎች መገኘታቸውን የዘገበው ሪፖርተራችን ትዕግስቱ ቡቼ ነው በኢትዮጵያ አካል ጉዳተኞች ረዥም ዘመናትን ያለ አካታችነት ቢያሳልፉም ከቅርብ ጊዜያት ወዲህ ግን በፖሊሲና በህግ ማዕቀፎች ችግሮቹ እየተፈቱ ስለመሆናቸው የአካል ጉዳተኞች ማህበራት ፌዴሬሽን አስታወቀ አለም አቀፉ የአካል ጉዳተኞች ቀን በድሬዳዋ ሲከበር የአካል ጉዳተኞችን ሁለንተና የተሳትፎና ለማሳደግ መንግስት የጀመራቸውን ጥረቶች አጠናክሮ እንዲቀጥል ተገልጿል በመጨረሻም የኦሮሚያ ክልል ጠቅላይ አቃቢ ህግ በክልሉ ባለፉት ሶስት ወራት በሙስናና ሌብነት ወንጀል ተሰማርተው የተገኙ አካላት ላይ የተወሰዱ እርምጃዎችን አስመልክቶ መግለጫ ሰጥቷል የኦሮሚያ ክልል ጠቅላይ አቃቢ ህግ ጉዮ ዋሪዮ ከ1300 በላይ ግለሰቦች ላይ ምርመራ ተደርጎ የስራት እርምጃ ስለመወሰዱ ተናግረዋል በክልሉ ከመሬትና መሬት አስተዳደር ጋር የተያዙ የሌብነት ወንጀሎች በርካታ መሆናቸውን የገለጹት ጠቅላይ አቃቢ ህጉ በተደረጉ ምርመራዎች ያለ አግባብ የተወሰዱ የመሬት ሀብትና የተመዘበረ ገንዘብ ማስመለስ እንደተቻለም በመግለጫቸው አውስተዋል በቀጣይም ሌብነትን ለመከላከል እየተሰራ ባለው ስራ 285 መዝገቦች በምርመራ ሂደት ላይ ሲሆኑ ከወንጀር ጋር ንክኪን እንዳላቸው የተጠረጠረ 67 ሚሊየን ብር ታግዶ ምርመራ እየተደረገበት ስለመሆኑም አንስተዋል በዚህም በርካታ ሰዎች በቁጥጥር ስር የዋሉ ሲሆን ህብረተሰቡ አሁንም የሚያደርገውን የጥቆማ ስራ አጠናክሮ እንዲቀጥል ጥሪ ማቀባቸውን ሪፖርተራችን ሩት ዘግባለች የተወደዳችሁ ለሰዓቱ ያልናቸው ዜናዎቻችን ነኝ ናቸው ሁለት ሰዓት ላይ ከኔ ጋር ዳግም ስንገናኝ በሌሎች ጨማሪ ዝርዝር ጉዳዮች እንመለሳለን ሰለሞን ሀይለ ኢየሱስ ነኝ በሰላም ቆ